ዲዛይነር አብራም ተክሊባለኝ የባህል ለአልባሳት ላይ ነው ዲዛይን ማረጋው የባህል ልብሶች ላይ ያው በብዛት የባህል ልብስ ዲዛይን አረጋለሁ አብዛኛው ደግሞ ረሰው የባህል ልብስ ተካብ ይሏል ያ ደግሞ የበርታታና ደስ የሚል ነገር ነው ባህላችን ባንደ በኩል ወደ ዘመናዊ መንገድ እየገባ ነው እንደማለት ነው ምክንያቱም አብዛኛው ሰው ከተቀበለው ልክ እንደኛ ኢትዮጵያ ደግሞ ነጮቹ የሚተላዩ የ አገር ሰዎች መልበስ ጀምሯል የኛ የባህል ልብሶች ያ ደግሞ የሚበረታታ ነገር ነው ሆኖም ግን ያው ጥሪቃ ላይ ያሉ የተለያዩ ችግሮች አሉ በብዛት ያለው ስቴል በአሁኑ ሰዓት የባህል አልባሳት ላይ እንዲ ፍሪዎች ናቸው ማለት ለቀቅ ያሉ ናቸው የእናቶች እንድሮው የእናቶች የምንላቸው አሁን ወጣቱ ያን ነገር ነው በብዛት የሚጠቀመው ከዘመናዊ ከሚባለው እስኪትኛው መንገድ እየተጠቀመ ያለው እስኪትኛው ነው ድሩ የእናቶቻችን ብለን አብዛኛው ወጣት የማይለብሱ የነበረው ነው አሁን ላይ ደግሞ እንደ ፋሽን ሆኖ በጣም እየተለበሰ ያለው እሱ ነው ይሄ ደግሞ ያው ደስ የሚል እንደ አንደኛ ዲዛይኑም የኛ የራሳችን ዲዛይን ነው አለባበሱ የእናቶች ስለሆነ ማለት ነው የዝርግፍ ምናምን ስለሆነ የራሳችን ዲዛይን ነው ያም ደግሞ ስለሆነ አሁን ነጮች ብዙ ጊዜ አሁን የራሳቸው ዲዛይን ሲሰጣቸው ከምን ሰጣቸው የተሻለ የኛ ዲዛይን ሲሰጣቸው ለነሱ እንደ አንደኛ እንደ ፋሽን አይተው ነው የለበሱት ያለው ያ ነገር ደግሞ ያው በጣም ደስ የሚል ነገር ነው ያው አሁን በብዛት የሚለበሰው የባህል ልብስ ላይ የመነን ላይ የሚባለው ልብስ ነው ሳባ ምናምን አሁን በብዛት እየተለበሰ አይደል ያ የጥራት ደረጃቸው ሁሉም በራሳቸው የራሳቸው ኳሊቲ ጥራት አላቸው እና አሁን ግን በብዛት የሚለበሰው መነን አንደኛ ኮተንም ስለሆነ አሁን ለምሳሌ እንደዚህ ጥጥ እንደማለት ነው መነን ማለት ፈትል እንደማለት ነው እና ያ ነገር ነው ብዛት የሚፈልገው በውጭውም በእኛም እየተፈልገ ያለው እነሱ ናቸው የነሱ ደግሞ ፋብሪካው እኛ ሀገር ላይ ስለሌለ ከውጭ ነው የምናስገባው ከውጭ አስገብተን ነው እንደገና ወደ ውጭ የምንልከውና ያ ነገር ቢታሰበት ጥሩ ነው ያስባለሁ ያ ነገር ደግሞ እኛ ሀገር ላይ መመረት ቢችል የተሻለ ገበያ የተሻለ ትርፍም እናገኛለን ብለን ነው የምናስበው አሁን እኛ የክር የብዙ ጊዜ የመወደድ ነገር ሚዲያ ላይ ሸማኔዎች ብዙ ጊዜ ማቅረብ ያቀርባሉ ግን ምንም አይነት ልዩነት የለውም ተመሳሳይ ነው እና ያ ነገር ቢታሰበበት ጥሩ ነው በያስባለሁ ምክንያቱም አንደኛ ያገርንም ሴት ከመሳደጋ አንጻር ሁለተኛ ደግሞ የሥራት ቁጥርም ለከመቀነስ አንጻር ያ ነገር አገርስ ቢመረጥ ይቻላል ነው በያስባለሁ አንደኛ ለብረሰቡም በርካሽና በተመጣጣኝ ዋጋ ለማቅረብ ያ ትልቅ ተጽዕኖ አለው ያ ነገር ቢቀረፍልት ጥሩ ነው በያስባለሁ አዎ እሱ ያው የትኛውም እኛ ሀገር ላይ ብቻም ሳይሆን እሱ የጥራት ወይ የመወደድ የዋጋ ልዩነት የትኛውም ዓለም ላይ አለ ምክንያቱም ብራንድ የሚባሉ ልብሶች ኳሊቲ ዩኒት በተጠበቀ ቁጥር ወይ ደግሞ ጥበብ በከበረ ቁጥር ዋጋውን የመጨመር ነገር አለ ያ እኛ ሀገር ብቻም ሳይሆን የትኛውም ሀገር ላይ ነው ማለት ከሽመናው ጀምሮ ነው ውድ የሚያስብለው ምክንያቱም ከጥበብ አሰራሩ ጊዜ የሚወስድ አለ አሁን ጥበብ ላይ ብቻ አንድ ወርሽ የሚቆይ ሸማኔ በሳምንት ሁለት ከሚሰራው ጋር እኩል የሚሸጥበት ነገር አይኖርም ያን ነው ምክንያቱም ጊዜ በወሰደ ቁጥር ዋጋውንም በዛ ልክ ይጨምራል ስለዚህ ምንም ያው የዋጋ ልዩነት ዋጋ እንደዚህ ሆነ እሱ ብዙ የሚያስባል የትኛው ማለም ላይ ያለ ነገም ከነገድ ሊኖር የሚችል ነገር ስለሆነ ማለት ነው አንደኛ የኳሊቲ በኳሊቲ ደረጃ ነው ያ ነገሮችን ውድ የሚያደርጋቸው ግን እታች ደግሞ ርካሽ ነው ደግሞ ለመስራት ደግሞ እንዳልኩሽ ጥሬ ጋር ደግሞ ሲኖር ርካሽ የሚለውን ለብረሰው ማድረስ ይችላል አሁንም ርካሽ ጨርቆች አሉ የባህል ልብስ ላይ ርካሽ የሚባሉ አሉ ስለዚህ ሁሉም ውድ አይደለም አሁን ሰው ብዙ ጊዜ አሁን ውድ ነው የሚለው ነገር ያስብና የከውጭ መጣው የፕሪንት ተደርጎ ከቻይና ምናምን የሚገባውን ይለብሳል ግን በዛው ዋጋ ግን ቀነስ ያለ የባህል ልብስ አለ ሁለተኛኛው ምንም አይመችም ያኛው የከውጭ የሚገባው እርግጠኛ ነኝ ከተወሰነ ጊዜ በኋላ ከኛ ሀገር ላይ በራሱ ሰዓት ይወጣል እሱ ምክንያቱም ብዙ አሳሳቢ ነገር አይደለም አንደኛ ሲልክ ሊደን ነው ለሰውነት ምቹ አይደለም እንደ ከባህል ልብስ የሚገናኝ ነገር አይደለም ከለር ብቻ ነው የተገናኘው ያ ደግሞ እንደ ብራንድ እንደ ሽመና የኛ ጥበብ ነው ከሚለው አንግል እነዛ ሰዎች መጠየቅ ነበረባቸው ቢያንስ ምክንያቱም የኛ ጥበብ ነው ብለን ስንወጣ ካስራር ጀምሮ ይራሳችን አስራ ስለነበረ ያን ፓተንት ማግኘት ያለብን እኛ ነበርን እነዛ ሰዎች ግን ያለ ፍቃድ ሲሰሩ መጠየቅ ነበረባቸው ግን ያም ካሉንም ደግሞ እነሱ ያ ስለመጣ የሽመና የገቢ ሁኔታ ወይ የሥራ የመቀስቀስ ነገር እሱ ላይ ምንም ተጽዕኖ የሚያደርገው ነገር የለም ተጽዕኖ ማያደርግ ይገኛል ማ ካንዲሽ ብር ጀምረሽ ሞልቷል
ማለትም እንደ ፍላጎቱ ነው ሰው 7000 ሊከፍል ይችላል አዎ እንደ ፍላጎቱ የትኛውም ሰው አንድ ሰው መጥቶኝ አሁን አብርሃም ዲዛይን በወርቅ አርግልኝ ቢለኝ የዚ የወርቁ ዋጋ ምን ያህል እንደሚሆን የሚታወቅ ነው አሁን አንድ ካባ ወርቅ ላይ እንዲህ ተደርጎ ሰራ እስከ 30000 ተሸጠ ለምሳሌ ግን እስከ 20000 ብሩ የወርቁ ዋጋ ነው ግን ልብስ ነው ገብሻላ ስለዚህ ማሲ የምትጠቀሚ ማቴሪያል ነው ውድ የሚያደርገው ስለዚህ እስከዚህ ነው የምትይው አይደለም ነው ስለዚህ ሚያዝናና ስራ ካልሽ አሁን ቲያትር ላይ ምን ሰራ ስራዎች ሚያዝናኑን ናቸው ምክንያቱም ስክሪፕት አንብበሽ ያንን ዲዛይን ይሄው ነገር አርገሽ በጣም ጊዜ ይፈልጋሉ አርካሚ ናቸው ግን ያዝናናሻል መጨረሻ ላይ እንደልኩሽ ነው ያው ዲዛይን ስታረጊ ዲዛይን በራሱ ጥበብ ነው ምክንያቱም ትልቅ ጥበብ ይፈልጋል ያንን ጥበብ ስትሰሪ እዛ ደግሞ ኦዲንስ ነው መልስ የሚሰጥሽ እንጂ አንቺ የኔ ስራ ነው ይሄ የምትይው አይደለም ዝጋ ሰሪዎልሽ ግን ኦዲንስ ዝጋ ሲደርስ ምን አይነት ተቀባይነት አለው የሚለው የብረሰቡ የሚፈልገው ነገር ስታቀርብ ብረሰቡ ነው አንቺ ተመራጭ ያደርግሻል ስለዚህ ተለየ ነገር ኖሮ አይደለም ልጅ ፈልጌ ብዙ ጊዜ የምሰራቸው የዝግጅት ላይ ስንሰራ የተለየ እንዳልኩሽ ነው ለምሳሌ የቢራዎች ኢቨንት ሲኖራቸው ዲዛይን እናደርጋለን ልክ እንደዚያም ብዙ ጊዜ የኢቨንት ስራዎች ላይ ነው ዲዛይን የሚደረጉት የአርቲስቶች እንዲ ለብዙ እንትሮች አሁን ለምሳሌ ጃሉድ ውጭ ሀገር ሲሄድ ብዙ ስራዎቹን እኔ እየሰራሁለት አሁን የሬጌ ስታይል ልብሶች ናቸው የልብሶቹ ስታይል ራሱ ይለያያል አሁን ጃሉድ ልብሶች ልብሶች እንዳለ የሬጌ ልብሶች ናቸው የማትም የሬጌ ማለት የራስ ተፈሪ የጃማይካዎች አለባበሳቸው የጃሉድ አለባበስ የነሱ አለባበስ ነው የሚለብሱ ልክ እንደኛ የባህል ልብስ ስሰሪ ዲዛይን ስሰሪ እንደየ ባህሉ ነው ምሰሪ እንደየ ሁኔታው እንደየ ቦታው ነው ምሰሪ ስለዚህ በዛ መልኩ ነው ምንሰራው ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን